ምንድን ነው አሁን እንደዚህ ቶሎ ቶሎ ሆድ የሚያስብስ? ሁለታችሁም አዲስ አበባ ልጆች ናችሁ። የልቤ የደረሰ ነገር እና የሃያ አመት ያህል አገልግሎት ወርቅ እንደተሸለም አንደኛ ክፍል ጀምሮ አብረን ያው ስንጓዝ ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን አላችሁ? እንደምትመለከቱት ዛሬ በጣም ለየት ያሉ የተከበሩ እንግዶች ይዤ መጥቻለሁ። አቶ አስፋው ከበደና ወይዘሮ ቦጋለቻ ደፍርስ አቶ ፍጹም አስፋው እናትና አባት ናቸው። እንግዲህ ዛሬ እነሱን እንግዳ አርጌ ይዤ መጣሁበት ዋንኛ ምክንያት እዚጋ ካሜራ አዘጋጅቻለሁኝ። አዲስ ስቱዲዮ ከፍተናል። በጣም ሰፋ ያለ ስቱዲዮ ነው። እዚህ ስቱዲዮ ውስጥ ፎቶ መስቀል አሰብኩና ምን አይነት ፎቶ ልስቀል ብዬ ሳስብ የእናትና አባቴን እጆች ብቻ አንስቼ ያሳደጉኝ እጆችን ሁሌ እንዲያስታውሰኝ ለምን ግርግዳ ላይ አልሰቅልም በሚል ነው እንግዲህ ይህን ፕሮግራም ያዘጋጀሁት። ወደ በኋላ ላይ ትንሽ እንጨዋወትና ከነሱ ጋር ወደ ፎቶ ፕሮግራም ነው የምናልፈው። ለመሆኑ ሁላችሁም ለመጨረሻ ጊዜ ያሳደጓችሁን እጆች ያያችሁት መቼ ነው? እኛን ለማሳደግ እነዛ እጆች ምን እንደሆኑ እናቃለን ወይ ነው ጥያቄው ነው። በነገራችን ላይ ቦጋስ ፊልም ፕሮዳክሽን የሚለው ስያሜ የመጣው ቦጋለችና አስፋው ከሚሉ ስሞች ላይ በመውሰድ ነው። ቦጋስ ፊልም ፕሮዳክሽን የሚል ስያሜ የሰጠ ነው ማለት ነው። ቦጋስ ፊልም ፕሮዳክሽን እንግዲህ ላለፉት ስንት አመታት ነው? 15 አመታት በላይ በፊልም ስራ ላይ ያለ ድርጅት ነው። እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ደህና ቆየህ። ይሽኮረመማሉ እንግዲህ እናንተ በያላችሁበት ሞቅ ደመቅ አርጉላቸው። እሺ እስቲ በደንብ አስተዋውቁን ራሳችሁን። ኦቦ ካንተ ልጀምር። ኦቦ ነው የምለው በነገራችን። አስፋው ገበደ ገመች ይባላለሁ። ለ26 አመታት ያህል በመምህርነት የቆየሁኝ ከዛም በህግ ሙያ ደግሞ ለ11 አመት አገልግያለሁ። አሁን በጡረታ ላይ የምገኝ ሰው ነኝ። በድምሩ 37 አመታት በስራ ላይ አገልግላል ማለት ነው። በመምህርነት 26 አመት፣ በህግ ባለሙያነት ደግሞ በ11 አመት። መምህርነት እንግዲህ እኔ አውቃለሁኝ፣ ለተመልካቾች ለመግለጽ ያክል ምን ምን ሰብጀክቶች ነበር የምታስተምረው? በእውነቱ ታሪክ እና ፖለቲካ ትምህርት ነበር። የጊዜው ተጨባጭ ሁኔታ በተመለከተ በፖለቲካ ትምህርት ስልጠና ከወሰድኩ በኋላ ወደ ፖለቲካ ትምህርቱ ነበር ያዘነበልኩት። ከዛ በፊት ግን የታሪክ ትምህርት መምህር ነበርኩ። ወይዘሮ ቦጋለች ማሚ ነው ምላት። ማሚ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ጨነቀሽ ካሜራው ሰጠኝ? ምንም አይጨንቀኝ። እስቲ አስተዋውቂ አንቺ ምራስሽን። ያው ቦጋለች አደፍርስ እባላለሁ። እንግዲህ ለአለፉት 22 አመት ያህል ያው በስራ ላይ ቆይቻለሁ። ከዛም በኋላ እንግዲህ ለኃላፊነት የምትፈልጉ ሰዎች ሲባል ከብዙ ህዝብ ጋራ ተወዳድሬ መጨረሻ ያው የርዕሰ መምህርነት ኮርስ ወስጃለሁ እና ርዕሰ መምህር በመሆን ለረጅም አመት ሰርቻለሁ። አዎ ብዙዎቻችን እንግዲህ ያው ልጆች ሆነን የምናውቀው ርዕሰ መምህርት ነበር። ዳይሬክተር ነው የሚባለው አይደል? የትምህርት ቤት ዳይሬክተር ነበር። በክፍለ ሀገር በነበረን ሰዓት በስራ ዝውውር እዛ ሄዳችሁ ክፍለ ሀገር በነበረን ሰዓት ዳይሬክተር ነበር። ከዛ በኋላ እዚህም ከመጣን በኋላ እኔ የተማርኩበት ትምህርት ቤት ፊታውራሪ ሀብተ ጊዮርጊስም ዳይሬክተር ነበር። ከዛ በኋላ ደግሞ የመምህርነት ሙያውን ደግሞ ስታቆሚ በሴቶች ጉዳይ ዘርፍ በተለያዩ ቦታዎች ስትሰሪ ነበር አይደል? ደስ ይላል። በነገራችን ላይ ተመልካቾች የመምህራን ልጆች ነን፣ አጥኑ እየተባልን አድገን ነው ሳናጠና ቀርተን እዚህ የተገኘ። ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን አላችሁ? ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ
ፎቶ መጽሔት ማዘጋጀት አስባለሁ። መብራት አጥቶ ይበራ አድርኩ ፍላክ ሙሉ ነው ማረጀው ሰውዬ ገና ገና መቼ ተነካ ነው እንቅጥም ቅጫን ለመናገር አይደለም ብቻ ቁጭ አረገኝ ሆኑ የሚታወቁ ሰዎች ምናም እንዴት አረገሽ ምናም የሚሉ ዜናዎች እንሰማለን። ሆኑ የሚታወቁ ሰዎች በጣም ቸካይ ነበርኩ በጣም በደም እንጃ በህይወት ያለው ራሱ ምተው ምረሳው ምጠል ይመስል እንትናን ተብሰሽ የሚባለው እነት ነው ዴት ያረኩ ከሆነ ዴት ማረገው ሰው ሆነ አይቱ እንዳታጭ በረብር ጌታን አላጭ በረብር ይሁን ይሁን ዳንሶች አሉት ከዛ በኋላ አንቺ ፍቅር ግንኙነት ጀምረሻል እስ ፎቶና ጫዋታ በቅርብ ቀን በአባይ ቴሌቪዥንና በቅልቦች ዩቲዩብ ቻናል ተመልካቾቻችን እየተከታተላችሁ የምትገኙት ከእናትና ከአባቴ ከወይዘሮ ቦጋለች አደፍርስና ከአቶ አስፋው ከበደ ጋር የምናደርገውን ጫዋታ አሁንም እንደቀጠልን ነው የምንገኘው። ቀደም ሲል እንደነገርኳችሁ ያሳደጉኝ እጆች በሚል እጆቻቸውን ፎቶ አንስቼ ምክንያቱም እኛ የምናውቀው እጅና አሁን ያዙት እጅ በጣም ይለያያል። እነታውን ለመናገር አሜሪካን ሀገር መጣች ባለቤቴን ልታረስ ባርችን ለማረስ መጣችና እዛ ነው ለመጀመሪያ ጊዜ እጇን ያየሁት። ሳይው በጣም ነው ደነቀኝ። እኔ የማውቀው እጅ እንግዲህ ድሮ ታስተውሺ ከሆነ የኦፊስ ስራዎች ነው የምትሰራው እንዳለችው ዳይሬክተር ነበረች። ከዛም በኋላ በሴቶች ጉዳይ ቢሮዎች ውስጥ ተሰራ ጥፍር ቀለም ትቀቢና ማስለቀቅ ታጅን ነበር። ካስተውሽ ቁጭ ብለን ጥፍር ቀለም ማስለቀቂያውን ተሰጠንና እንዲያረግን ጥፍሯን እናስለቀቅ ነበር። ያኔ ማውቀው እጅ የኦፊስ እጅ ነበር ወይም ስስ የሆኑ እጆች ነው አምሮ ይለያለው። ከአመታት በኋላ እዛ አሜሪካን ሀገር መጥተሽ እጅሽን ሳይው በጣም ነው ደነቀኝ። እኛን ለማሳደግ የሄዱበትን ለውጦች አናውቅ ሁላችንም ማለት ነው። ከዛ በኋላ እንደገና እዚህ ከመጣው በኋላ የፋዘርንም እጆች እንደዚህ ሳይ ለካ እኛን ለማሳደግ ብዙ ነገሮች ውስጥ ገብቷል ብዙ ነገሮች ፈጥሯል። እና እነዚህን ያሳደጉን እጆች ለመጨረሻ ጊዜ ያየነው መቼ ነው የሚል ጥያቄ ይዤ ነው አሁን ይሄንን ፕሮግራም መሰራውና እነዚህን እጆች ቢሮዬ ላይ ለመስቀል ፎቶዎች ለማንሳት ነው ዛሬ ቀጠርኳቸው። ግን ወደ ፎቶ ከመሄዳችን በፊት ያው እንጫወት በሚል ነው። በጣም በጣም ብዙ የተንኮል ነገሮች ነበሩኝ መሰለኝ ልጆኝ። እንግዲያ ሲመጣ ሁሉ ጊዜ ለኔ ብዙ ነገሮች ይወራል የምታስተውሷቸው በጣም ብዙ ነገሮች እንዳሉ አስባለሁ። ልጆኝ ያደረኳቸው በጣም የሚገርሟችሁ ነገሮች ምንድናቸው? ልጆነ በጣም ምን እንበለው ብልጥ እንበል ብልጠት ታበዛ ነበር። እኔ ትዝ የሚለኝ ነገር የምትጠይቃቸው ነገሮች ሁሉ በጣም ረቂቅ ነበሩ። ለምሳሌ ይሄ ምንድነው ጠረጴዛ ነው ለምን ይሄ ቀለም ተቀባ ምን ምልት ይላል ለምን እሺ ቡኒ የተቀባው ያው ደስ እንዲል ነው ለምን ነጭስ አልሆነ ነሚ የጋዜጠኝነት ጥያቄ ነበር ያነሳ። በቃ ይሄ ልጅ ጋዜጠኛ ይሆናል የሚል ሙሉ እምነት ነበር እና ጥያቄዎቹ ሁሉ በሙሉ ረቂቅ ነው። ከዛም የተነሳ ያው ለጋዜጠኝነት በቅቷልን እንዳሰብኩትም በሌላ መልኩ አንዳንድ ማደናገሪያ እንትኖች ሁሉ ነበሩት። እንደ ምሳሌ አንድ ወስዶ ነገር አለ። አክስቱ ቤት ሄድ እና እንደ ሶስት ማዕዘን ቅርጽ የነበራት ጠርሙስ ፊታችን ነበረች። ምሳ እየበላን ነው። ይሄ ውሃ የቀረበበት ጠርሙስ ነው። እንግዳው ሰውዬ ሙሉ ማላጣ ነው። አክስቴ ቤት የመጣ እንግዳ ማለት ነው። አዎ፣ ቦጋለች አቤት
ይቺ ጠርሙስ መላጣ ትመስላለች። እኔኑ መላጣ አትልም አንተ ልጅ። እና ባሽሙር ነበር ብዙ ነገሮች የሚናገረው ለማለት የፈለገውን በአንድ ሳይድ አልነበረም። እኔ ፍጹም ጋዜጠኛ ነው ሲባል እሱ እኮ ከልጅነቱም እንደጠየቀ ነው እያለን ለምን ለምን እንዴት ሆነ? እኔ ደግሞ እኮ እሷ አለመሰልቸቷ ነው የሚገርመን ይላል። ይሄ ለምን ሆነ? እንደዚህ ስለሆነ ነው። ይሄስ እንደዚህ ስለሆነ ነው። እና ኳ የሚለውን እንትንህን ባህሪህን ማስታወሳት። ሌላው በጣም በጣም ማስታወሳት የሆነች የንፍሮ ታሪክ አለች ደግሞ ብዙ ጊዜ የምታወሯት ናት። እሷው እዛ ላይ ቁጭ ብለህ ነው አይደል? የንፍሮውንና አንድ ሌላ የፍርፍር ታሪክ ላምጣ። አሁን ሰራተኛ አለች እንዳጋጣሚ፣ ያው እኛው ስራ ነው የምንውለው። ቁርስ ፍርፍር ይሰራላቸዋል። ፍርፍር ሲሰራ አሁን የሻገተ እንጀራ ጨምራለች። ያን ስትጨምር ፍጹም ያያል። ያኛው ብዙም እንደዚህ ትኩረት የለውም። ትልቁ ምን ትላለህ አንተ? ቁርሱ እንደቀረበልህ ጩኒ ጩኒ ይሄን ነገር እንዳትበላ ለምን ይላል። ይሄ ያረጀ እንጀራ ሲሆን ነው እንደዚህ የሚያደርጉት። ያረጀ እንጀራ ነው ያገጠረ እንጀራ ሲያረጅ ነው የሚፈተፈተው። ያረጅ ነው የሚፈተፈተው። ስለዚህ ይሄን እንዳትበላ አፈር ብሉና እናንተ መቼም ሌላ ጊዜ አትበሉም አለልን ሰራተኛው ነው እንጂ። ሌላ ጊዜ ደግሞ ይሄ የንፍሮውን ያነሳው ንፍሮ ተሰጠ ብሉ ተዋ ሰው ቤት የለን። አሁን ንፍሮውን ተዘግነና መብላት አልፈለክም። ወደኋላ እንዲህ ትበትነዋለህ። ብሉ ተብሎ ተሰጥቷል። ያፍስና ያረጋል። አንተ ምንድን ነው የምታደርገው? ዝንቡን ነው እሺ ያልኩት። ዝንቡን አይደለም እሺ ያልኩት። ምን አልኩ? ይኸው እኮ የአፍሶ ጨርሰዋል። እና እንዲህ አይነት ተንኮለኛ ነበር ነው የጠጅ ቤቶች ቤጠጅ ጠጅ እኔ ነኝ የማውቀው። ጠጅ ሲሆን አንተ ተባለ። የእሷ ጓደኛ ነበረች፣ ጎረቤት ነች። ፀሐይ ትባላለች። ጠጅ ቤት አላት። አሁን ጠጅ ቤት እሷ ጋር ይሄዳሉ፣ ልጆቹ እሷ ጋር ይሄዳሉ። እኛ ደግሞ እንቆጣለን። ለምን? ጠጁ አሁን ጭላጭ የሚቀመጣለ ያን ጭላጭ ይጠጣሉ፣ ሌላ ያረጋሉ በሚል ሁለተኛ እዛ እንዳትሄዱ እንዳትጠጡም ብለን ከልክለናቸው። በኋላ ይሄዳል፣ ፀሐይ ጋር ይሄድና ፀሐይ፣ አቤት። ቶሎ ስጪንና እንሄድ። ምንድን? ጠጁን አሁን ብርዝ ምናምን ታቀምሳቸዋለች። ያ ቶሎ ስጪንና እንሄድ፣ እዛ ሄዳችሁን እንዳትጠጡ ተብለናል ብሎ አጋለጠን። መጣ፣ አለቀሰች። እንዴት የኔም ልጆች እኮ ናቸው፣ እንዴት ትከለክላላችሁ? በማለት እዛ ቤት እንዳትሄዱ ተብለናል። አይ እኛ የጠጅ ቤት ስለነበረ ጭላጩን ትጠጣላችሁ ነው ጠጣሉ ብዬ ነው እኔ እንዳትሄዱ ብዬ ስል፣ አንተ ደግሞ መጣህና ትልቁ ውሻ ነበር እኔ ሳልመጣ በፊት ብቻህ መጣ። ውሻው አንተን ይዞ ጥቅልል ብሎ ተኝቶ ትልቅ ውሻ እና እንደዚህ አይነት እንትኖች እንደነበሩ ነው። በጣም የሚገርም እንግዲህ የመጀመሪያ ልጃችሁ ጠቢቡ አስፋው፣ ሁለተኛ ልጃችሁ እኔ ነኝ ያው ፍጹም አስፋው፣ ከዛ ሶስተኛ ስንሻት አስፋው፣ አራተኛውን እስከ ዳር አስፋው ብላችኋል። እስቲ ስለ ስም አወጣጣችሁ እንነሳ። ከትልቁ ወንድሜ ልነሳ። የኔንም ስም ያው ተመልካቾች በዛው እንዲያውቁት ነው፣ የዚሁ የቅልብ ቤተሰብ ስለሆኑ እንዴት እንደወጣ እንዲያውቁትም ጭምር ነው። ከዛ በኋላ ተመሳስሎንም አብሮ ያነሱታል።
አራቱንም እኛ ወጣን ማለት አንችልም። እሺ ጠቢቡ አስፋው መንገደኛ መኖክሴ ናቸው። በመንገድ እየሄዱ እኛ ቤት ይገባሉ። ውሃ ስጡኝ ብሎ ውሃ ጠጥተው ልጅ ወልደሃል ወይ አሉኝ። አይ ገና እንዳውም አላገባሁም። መጀመሪያ ስታገባ የምትወልደው ወንድ ልጅ ነው፣ እሱን ልጅ ጠቢቡ በለው አሉኝ። በቃ ጠቢቡ አልኩት። እኔ አላወጣሁም ማለት ነው። ሁለተኛው ፍጹም አስፋው ነው። አጎታችን ኃይለ ጊዮርጊስ ገመቹ ይባላል። እሷ ወልዳ አራስ ቤት ሊጠይቅ መጣ። እንደዚህ ገለጠ አየና፣ በስመ አብ ይሄማ ፍጹም አስፋውን እኮ ነው የሚመስለው አለ። ያው ፍጹም አስፋው ተባለ። ቁርጥ አባቱን ማለት ነው። ቁርጥ አባቱን ለማለት ነው። ይሄማ ፍጹም አስፋውን ነው የሚመስለው አለ። በዛ ፍጹም አስፋው ተባለ። ስንሻት ደግሞ የእናታችን እናት አያታችን ማለት ነው። እሷ እርጉዝ ሆና ያው አመት በዓል በመጣን ጊዜ ይመርቁናል፣ ክረምት በመጣን ጊዜ ይመርቁናል። እርጉዝ ሆና ነው። ወንድ ልጅ ከተወለደው ስንሻው በሉት፣ ሴት ከተወለደች ስንሻት በሏት አሉ። ሴት ልጅ ተወለደች አጋጣሚ ስንሻት አልናት። ታሪኩ ይሄ ነው። እስከ ዳር አስፋው ደግሞ አጋጣሚ ሆኖ በ77 ዓመተ ምህረት ነው የተወለደው። 77 ዓመተ ምህረት እኔ የኢሰፓ ዘማች ካድሬ ሆኜ ወደ መተማ እንድዘምት ተደረገ። በዛን ሰዓት ጎረቤታችን የነበሩ አንድ 50 አለቃ ይሄ ልጅ ሲወለድ ይሄ አባቱን ዳር ድረስ ልኮታል፣ እስከ ዳር ነው የሚባለው አሉ። እስከ ዳር አስፋው ተብሎ በዛ ተሰየመ። ስያሜያቸው ይሄን ይመስላል። ዛ ዳር ድንበር ድረስ ስለሄድክ ማለት ነው። ከዳር እስከ ዳር በቃ። ከዛ በፊት አትክልት ነበር ስሙ። ለምንድን ነበር አትክልት ያላል? እንግዲህ አትክልት ለምለም ነገር እኮ ነው። አትክልት ብዬው ነበረ፣ ግን የእሳቸው አሸነፈ። ትክክለኛም ስለሆነ ከታሪኩም ጋር ስለሚሄድ ያው እስከ ዳር ዘለቀ። አትክልት ሲባል አትክልት በጣም ነበረ የሚተከለው እኛ ቤት። እንደውም ልጆች ሆነን እኔ አንዳንዴ ስነጫነጭ እንደው ከአበባው ከልጆቹ በላይ አበባውን ነው እንደሚወደው እንል ነበረ። በጣም ግቢው ሲጀመር ውጪ ወጥተን መጫወት አይፈቀድልንም ነበር። ከግቢው ውጪ መውጣትና መጫወት በፍጹም የተከለከለ ነበረኛ ቤት። ከዛ ደግሞ ቤት ውስጥ ግቢ ውስጥ ደግሞ ስንጫወት ግቢ ውስጥ ደግሞ ኳስ ምናምን ስንመታ አትክልት ሊሰበር ይችላል። በዛ ምክንያት ኳስ መጫወትም ከባድ ነው። አንዳንዴ እንደውም አትክልትን ሰብርና በእንጨት እንደዚህ አርጌ አስታውሳለሁኝ፣ በገመድ እንደዚህ አስረን እና በጣም ብዙ አትክልቶች ነበሩ። በጣም በጣም አበባ ትወዳለህ አይደል? በጣም ነበር የምወደው። ግን አሁን ምን ሆነ? ግቢው ተጣበበ። ያው ሰፊ ግቢ አልሰጥ አለ መንግስትም። ስለዚህ ጠባብ ስለሆነች አሁን ምንም አትክልት መትከል አልቻልንም እንጂ አሁንም ቢሆን አበባ እወዳለሁ፣ አትክልት መትከል እወዳለሁ። የማስታውሰው ግቢው ሙሉ አትክልት ነው። ከዛ ለጀነራል ውንጌት ትምህርት ቤት ቅርብ ነው ቤታችን እና ውንጌት የተማሪዎች ምርቃት ፕሮግራም ሲኖር አበባ እየቆረጥን አበባ ለመሸጥ እንሄድ ነበር። ከዛ በተጨማሪ አካባቢው ላይ ምንም አይነት ፕሮግራም ሲኖር ጎረቤት መጥቶ እያንኳኳ አበባ ስጡን ምናምን ሲባልም አስታውሳለሁ። በጣም ብዙ አበባ ነበር ዙሪያውን እንደዚህ ተተክሏል። በትክክል እና የዛ የአትክልት ጉዳይ እኛ ደግሞ ልጆች ሆነን የማስታውሰው ያው ግቢ ውስጥ መጫወት ስለማንችል አትክልት ጠላቴ ነበረ። እነዚህ አትክልቶች ናቸው በእነሱ ምክንያት ኳስ እንዳንጫወት የተከለከል ነው። የሰው ልጅ በእድሜው እያደገ እየበሰለ ሲመጣ ነገሮችን የሚያይበት መንገድ ይለያል። አሁን እናንተ በደረሳችሁበት እድሜ ስንት ነው ግን እድሜያችሁ? እኔ አሁን በአብዛኛው ታጭበረብሩን አላችሁ፣ እኛ አናቅም። ኦቦ
ስንት አመት ነው? ይሄ እንግዲህ እግዚአብሔር ጸጋ ነው። 74ኛ አመቴን ጨርሼ 5 ውስጥ ነው ያለሁት። 75 አመት 75 ይሄ እንግዲህ ከ46 ጀምሮ 46 ነው። ስለዚህ ከ46 እስከ 2016 ስንት ማለት ነው? 71 71 አሁን በዚህ እድሜያችሁ አሁን በደረሳችሁበት እድሜ ቆም ብላችሁ ህይወትን ስትመለከቱ እንደው ማለት በእኛም እድሜ ላለ ሊሆን ይችላል ወደ ከኛም ደግሞ ወደ ወጣትነት ላለ ሰው እንደው ህይወት አስተማረኝ ብላችሁ የምትናገሩት ነገር ምን አለ? እኛን ማለት ነው ህይወት ላይ ምን ተማርሽ? ትልቁ ነገር በህይወት ያወቅሽው ነገር ምንድነው? በዚህ እድሜ ያመንኩት ነገር ቤተክርስቲያን እንጂ ከሰው ጋርም አልሄድ አትሂዱ ይላል አባቴ። ቤተክርስቲያን በግል ነው መሄድ፣ ምክንያቱም አባላሽታችሁ ተመጣላችሁ፣ ሰው ታማላችሁ። እኔ እንትን ሃይማኖተኛ ነኝ እያልኩ አይደለም፣ ጥሩ ስራ እየሰራሁ ነው እያልኩ አይደለም። ግን ደስ ይለኛል ሄጄ ተመልሼ ቡና ፈላለሁ፣ ያቺን ያለችን እንቀመሳለን ማለት ነው። እና አስተዳደግ ይሄ ቢሆን ላል አሁንም ይሄንን ነው እኔ ለሌላውም ሰው ቢተላለፍ ሊጠቅም ይችላል ብዬ እምለው። አሜን። መስጠት መቀበልን አለመመኝ፣ እኔ ሰጥቼ ብቀበል ነው ደስ የሚለው የሚል አመለካከት ከእናት አባቴ ነው የወሰድኩት። እኔ ለሰው አልሰጠሁም፣ ያረኩትም ነገር የለም፣ ባረገው ግን ደስ ይለኛል። ስለዚህ ከህይወት ትልቁ መማር ያለብን ነገር መስጠት ለሰው። እሺ፣ ከህይወት የተማርኩት እንግዲህ እንደገለጽኩት 75ኛ አመት እንጂያለሁ። ሰው እድሜው እየጨመረ በሄደ ቁጥር እሱ ነገር ይማራል። በተለይ ትዳር ውስጥ መቻቻል የሚሉት ቃላል እኔ ሳላጠፋ ቀርቼ ዛሬ ከተጋባን 48ኛ አመታችን ነው ይያለው። ሳላጠፋ ቀርቼ አይደለም፣ ታልፈኛለች፣ ትችለኛለች። ሳታጠፋ ቀርቶ አይደለም፣ እችላታለሁ። መቻቻል በህይወት ውስጥ በተለይ በትዳር ውስጥ መቻቻል፣ መከባበር ትልቁ የትዳር ምስጢር። ስለዚህ ተቻችለን ነው እዚህ የደረስነው። መቻቻልን ትልቅ ነገር አድርጌ ተመሪያለሁ። በተለይ ብዙ ነገሮች አሉ። በወጣትነት ጊዜ መሳሳትም አለ፣ ግን ተላልፈናል። አሁን የዚህን ህግ ትምህርት ወስጄ ፊልድ ነው ብዙ ጊዜ ስራዬ እና ወይዘሮ ቦጋለች አቤት እንዲ ነው ፊልድ ስራ ነው። ብዙ ነገሮች ስህተቶች ሊፈጠሩ ይችላሉ እና እንዴት ነው ይሄን ሰውዬ የምትለቂ ሁሉ ተብላለች። እኔም ደግሞ እልህ ይዞኝ 11 አመት በህግ ስራ ፊልድ ሲሄድ አንድም ቀን ይሄ ቃሏ ትዝ እያለኝ ሳልሳሳት እንሳልል በኋላ እንደውም ሙሉ ደሞዜን ትራንስፖርት ላይ ወጪ እያደረኩ እየተመላለስኩ ቤቴ አድሬ አዳማ ከአዳማ እቤቴ አልቤርጎም ተከራይቻለሁ። ይሄም ያሳስተኛል በሚል ያው በታማኝነት በሷም ጽናት የሷ ያለምንም ጥርጣሬ ሂድ ማለት ትልቅ እልህ ውስጥ ከቶኝ ያው በንጽህና እስከ መጨረሻ ልንወጣ ችለናል። መቻቻል፣ መፋቀር፣ መከባበር ትዳር ውስጥ ትልቁ ነገር ስለሆነ እና መተማመን ደግሞ ከተጨመረበት ትልቁ ምስጢር ነው እና እነዚህን ነገሮች ተምሬያለሁ። በጣም ደስ ይላል። በጣም ብዙ ነገሮች ያው አብረን እንግዲህ ቤት ውስጥ እናደግ
ከኑሯችሁ ከህይወታችሁ የተማርናቸው በጣም ብዙ ነገሮች አሉ። በነገራችን ላይ ብዙ በቃል ቁጭ አድርጎ እንደዚህ አንተ እኮ እንዲ ማረጋለበ ብሎ ምክር ብዙ አላስተውስም። በቃል ሳይሆን በተግባር ብዙ ነገሮች አርጋችሁ ነው ዛሬ ደረስንበት ቦታ ይደረስነው። ከቃላት ግን ማረሳው ከዚህ በፊት ማንስቼል ነበር መሰለኝ። በአንድ ወቅት በጣም ተረብሽ ነበር ጊዜ ነበርና አጋጣሚ የሰው ልጅ በህይወቱ ብዙ ነገሮች ይገጥሙታል። የፍቅር ህይወት ነበርኝ በሱ ምክንያት ያ የፍቅር ህይወት ሲያበቃ በረንዳ ላይ ቆም ያለው ካስተውስክ ቆሜ እንደዚህ ጽሜን እየቋጨው ተከዝብ ያገኘኝና ምንድነው ሄደች እንዴ ልጅቷ አልከኝ። አዎ አልኩ። የማጠፋት ነው አልከኝ። አንተ ጠፋት ነው ስትለኝ አይ አይደለም አልኩ። ማረሳት ቃል ዋናው ነገር ለህሊና የሚተርፍ ቆሻሻ ለማቆየት ነው አልከኝ። አሁን በህይወቴ ውስጥ እኔ ሁልጊዜም ማለት ነው በሰዎች በኑሮ ሂደት ውስጥ በተቻለኝ አቅም አጥያቱ ከኔ እንዳይሆን ጥፋቱ ከኔ እንዳይሆን ለህሊና የሚተርፍ መጥፎ ነገር ቆሻሻ እንዳላቆይ ብዙ ጥራለሁ። ይሄ እንግዲህ ከተናገርካቸው ቃላት አንዱን ማስተውሰው ነው እማወራ። ግን ብዙ ነገር ያው ማሚም እንዳለችው በመኖር ሂደት ውስጥ ነው ብዙ ነገር መታስተምሩ የናንተን ህይወት በማየት ነው። በጣም ሁለታችሁም የሥራ ሰዎች ነበራችሁ። የሥራ ሰዎች ከሥራ ወደ ሥራ መስሪያ ቤት ተሰራላችሁ ከዛ ተመጡና ማስተውሰው ቤቱን ሙሉን የገነባችሁ ተራሳችሁ ናችሁ። ኦልሞስት ያ አንደኛው የድሮ ቤታችን ያው ጭቃ ቤት ስለነበረ ጭቃ የሚለጥፍ ሰው ጉልማ የሚባል ከመከተሩ እጪ አብዛኛው ነገር ስትቀጠቅጥ አስተውሳለሁ። አንተ ጣራ ስትለይ ስትንጠለጠሉ ሁሉ ነገር አስተውሳለሁ። ከዛ ደግሞ በር በዚህ ጋር ይወጣና በስንተኛው ቀን በዚህ ጋር ደግሞ ቀስቀሰሽን በር ስንቀድ ስናፈርስ ስንሰራ አስተውሳለሁ። አጥር ራስ ነበር ከመሰራው ጣራ ላይ ስትወጣ አስተውሳለሁ። የሚስማር የመዶሻ ጉዳይ ቴክኒካል ነገሮች በአብዛኛው የተማር ነው ከናንተ ነው ማለት ይችላልኝ። እኔ ምችል አይመስለኝም ነበር አሜሪካን ሀገር ሄጄ አንድ ቤት ገዛንና እሱን ለማስተካከል ግርግዳ እስካፈርስ ድረስ እንደምችል አላቀም ነበር። እና ቤቱን ያሻሻጣን ኤጀንት መጥቶ ትችላለህ ሲለኝ አዎ አልኩት ዝም ብዬ በድፍረት። ለረጅም አመታት መዶሻ ሚስማር ነክቼ አላውቅም ግን ያኔ ልጅነቴ የነበረው ኤክስፒሪየንስ ይመስለኛል ሙሉ ግርግዳ አፍርሼ ከዚያ አንስቼ እዛ ቀይሬያለሁኝ እዛ ጋር። እና ቴክኒካል ነገሮች በጣም ተወዱ ነበር። እስኪ አስተውሰኝ አንተም ከወላጆቼ ወሰድከው ነው ወይስ ምንድነው ይሄ ያናጽነት ነገር የመዶሻ አይመናምን ከመምህርነቱ በተጨማሪ ከቤተሰብም ያለም የለም ግን ይሄ ቴክኒካል ስራዎችን በጣም ወዳለሁ። ይሄ ወንበር መስራት ጠረጴዛ መስራት እና ዝም ብዬ በደፍረት አደርገዋለሁ። በኋላ ላይ ግን ያው ስልጠና ወስጄ ሰርቲፊኬት አለኝ በውድ ቴክኖሎጂ ማለት ነው። እንደገና ኤሌክትሪክንም በተመለከተ እንደዚሁ ኤሌክትሪክም ሰርቲፊኬት አለኝ። ስለዚህ እስከ አሁን ድረስ እንደተባለው አንድ ሰራተኛ መጥቶ ይሄን ቆርቆሮ እዚህ ጋር ስለሚያፈስ ንቀል ብትለው 500 600 ይላል። በልና ውጣልኝ ብዬ ቱታ ይለብሼ ራሴ አውልቄ ከመምታት አስተቀር እንትን አይደል ኤሌክትሪክ እና ይሄን ግጠምልኝ ስትለው ሌላ ጥያቄ ነው የሚጠይቀው። እቺ እኔ እየቻልኩ ለምን ብዬ ወደ አውቃጥራታለሁ አለቀ። ስለዚህ ትንሽ ትምህርቱንም ወስጃለሁ። ነገር ግን በደፍረት ነው የተጀመረው። በደፍረት ምንም ነገር ሰራል። አሁን ቧንቧ ብትለኝ ሰራል፣ ኤሌክትሪክ ብትለኝ ሰራል፣ ቆርቆሮ ምታ ብትለኝ ይወጣል። ትንሽ አሁን ክብደት ሲጨምር ያው ነፍስ ታስፈራለች። ወድቄ ሰንዳውን ትንብል በሚል የከለከሉኝ ተውኩኝ እንጂ ምንም ነገር በራሴ በሰራ ደስ ይለኝ። እና በዛ ነው አሁን በተለመደው ይሄንን በተመለከተ ቀጥታ ኮፒ አድርገዋል ሁሉም። አሁን ይሄንን ስንሻትን ናቲ በቀደም ለታወጡ ሲቀጠቀጥ አዎ ሲቀጠቀጥ እንዲህ ሲል
ጠቢቡ ሜራሱ ራሱ ለሚሰራው ይሄ እንግዲህ ያው ከልምዱ የመጣ ነው። ምን ያህል ተባብሮ ተከባብሮ እኔ በተለይ የሰይጣን ጆሮ ደፈን ነው የሚባለው ወደ ሌላ ይሄድ እንጂ አሁንም ቢሆን ቡና ተፈላ ከተባለ ማንም አይጠራ መርስ በርሳችን አንቺ ዛሬ ምንድነው ቡና ሳጠሪኝ አንተ ምንድነው ቡና ሳጠራና ቡና ጠጪዎቹ ቡና ጠጡ ብለን ጎረቤት መሄድ ተደል እና ይሄ ለሁሉም ሰው ቢተላለፍ አንቺ አንቺን ማስተውሰው ነገር ደሞ ምንድነው እሁድም ምንም ቅዳሜም ማማታሳርፊን ነገር የአልጋ ማዞር ወይ ደግሞ ቁም ሳጥን ማዞር ሶንም አለ ተነሱ ሶንም አለ የጽዳት ጉዳይ ከቤተሰብ የተወሰደ ነው። አራው ሳለኒ ህንቃንሱልኝ ትላልች እናቴ ገና ከማየቷ ማለት ነው። እሱ ሁሌ ይላል እናቴ ሁሌ እንዲብላልች አለ ይላል ከምባላት አቀርባልኝ ስለሻት ካውዳውን ትበላለች ስትል እኔ መጥረጊያ ይዤ ወጥቻለሁ እንደገና ተመልሼ ማለት ነው። ይሄ አስተዳደግ በጥሩ አስተዳደግ ቤተሰብ ውስጥ እንዳለን ነው መረዳው። በመዲናችን አይን ቦታ ከቦሌ በ11 ኪሎ ሜትር ርቀት ላይ በመትገኘው ለቡ መብራታይ 65000 ካሬ መሬት ላይ ያረፈ 5 የልጆች መጫወቻ ስፍራ 5 አሳንሰሮች 5 የመዋኛ ገንዳ እንዲሁም የከርሰ ምድር ውሃን ያካተተ ቅንጡ ዘመናዊ መኖሪያ ምን ከስቱዲዮስ ከባለ 4 መኝታን ከ540 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም የንግድ ሱቆችን ከ23 ካሬ ጀምሮ ከ50% የባንክ አማራጭ ጋር ለሽያጭ አቅርበናል። በተጨማሪም እንዳከፋፈሉ እስከ 30% የሚደርስ ልዩ ቅናሽ አዘጋጅተናል። ዛሬውኑ ፈጥነው የድሉ ተጠቃሚ ሆኑ ስንል በደስታ ነው። ለበለጠ መረጃና ለሳይት ጉብኝት በ0994857686 ወይም በ0994747686 ይደውሉ። DMC Real Estate ደስታው እዚህ ይጀምራል። በጣም ጥሩ ተመልካቾች እየተጫወተን እንገኛለን። ቅድም አንስቼል ነበር በአጋጣሚ አሁን እንግዲህ ባህሪያቶች በተለያየ ዘመን የተለያየ ናቸው እኛን በማሳደግ ሂደት ውስጥ አሁን ከቅርብ ጊዜ ወዲህ ስትመርቅም ስትመክረንም ወዲያውም ባይተናነቃል ያ ቁጡነት እንዳለ ሆኖ ማለት ነው። ምንድነው አሁን እንደዚህ ቶሎ ቶሎ ሆድ የሚያስብስ እንባም ይተናነቀ ምክንያቱም እንዴ ደስታም ደሞ ያስለቅሳል የሆነ የልቤ የደረሰ ነገር ምናምን ሳይ ተጨናንቆ ለኔ የተደረገውን ነገር ሳስብ እንባም ይቀድበኝ በዛ ያም የደስታ ሌላ ምን የመከፋት እንትን አይደለም። ቶሎ ሆዴ የሚብሰኝ ያን ነገር ሳስብ ለጠፋ የነበረው ለካ ተመለስኩ ለሞት የነበረው ለካ ዳንኩ አይነት ደስታ ሲሰማ ይላል። ያ ዘመን አልፎ ለዛሬ መብቃታችን። ሁለታችሁም የአዲስ አበባ ልጆች ናችሁ። እስቲ እንዴት እንደተዋወቃችሁ ንገሩኝ። አዲስ አበባ ላይ እስቲ ንገሩኝ። እሱ ያስተዋወቀ የተዋወቅነው አብረን አድገን ከአንደኛ ክፍል ጀምሮ አብረን ያው ስንጓዝ አብረን ስንማር እህትና ወንድም ነበር የሚባለው። እና በኋላ ላይ እሷም ከደረሰች በኋላ ብዙ ሰዎች ይመኟት ስለነበረ እህትህን ይላል። እኔ እሷ እሺ ካለቻችሁ ምን ችግር አለ እህቴ ነች ነው የምለው። እና እንደዛ እያልን አድገን 7 ዓመት በፍቅር ከቆየን በኋላ ለጋብቻ በቅተናል። እዚህ አዲስ አበባ ላይ ማለት ነው። እዚህ አዲስ አበባ ላይ የት ነው የተማራችሁት? የመጀመሪያ ደረጃ አንደኛ ደረጃ ያው በፊታውራሪ ሀብተ ጊዮርጊስ ነው ሁለታችንም የተማርነው። እኛም አሁን በተሰብ ውስጥ ሁላችንም ፊታውራሪ ሀብተ ጊዮርጊስ ተምረናል። ከእናንተ በኋላ ከዛ በኋላ መድኃኔዓለም ነው የተማርነው ሁለታችንም። እኛም መድኃኔዓለም ተማርን በኋላ አድገን ከመድኃኔዓለም ነው እንግዲህ ወደ አሰልጠኛ ሄድ ነው። ከዛም ተመልሰን ደግሞ መድኃኔዓለም ማስተምረናል። ኦኬ አንቺ ፊታውራሪ ዳይሬክተር እንደነበርሽ አስተውሳለሁ። ከዛ በኋላ መድኃኔዓለም ደግሞ ባስተማሪነት ሁለታችሁም እንደሰራችሁ አስተውሳለሁ።
እንዴት ነው እንግዲህ እንዳልከው ጓደኛ ነበራችሁ እህቴ ነች ይያልክ ነበር እንዴት ነው ወደ ፍቅር ህይወት የተቀየረው በምን አጋጣሚ ወደ ፍቅር ህይወት የተለወጠ ነው በአብዛኛው በቤተሰቦቻችን ፍቅር አዎ የሷ ቤተሰብም ከኔ ቤተሰብ ጋራ በጣም ግንኙነት ነበራቸው አዎ ከዛ የተነሳ እኛም በጣም ተቀራረብ በኋላ ላይ እንግዲህ እንደተባለው ወደ ፍቅር ተለወጠ ከዛ በኋላ ብዙ ቦታ የዘለልን ቢሆንም ከሷ በስተቀር የሚል ነገር መጣ አዎ ስለዚህ ቤተሰቧ ጋር ተዋወቅን ቤተሰቧ ጋር በደንብ እንነጋገራለን እንደገና እሷንም ወስጄ ቤተሰብ ማስተዋወቅኩኝ ከዛ በኋላ እንግዲህ ቤተሰቡም ጥያቄ አመጣ ምንድነው ኮርማ በሬ ይመስል ዝም ብለ የምትዞራት የምትፈልጋት ከሆነ ንገረንና ጠይቀን ተጋቡ ያይም ማየም ከሆነ ለምንድነው የምትዞራት የሚል ነገር ጥያቄ ቀረበ በዛ የተነሳ እኔና እሷ ደግሞ ያው ተነጋገር ያው አብረን ያደግን አብረን የተማርን ስለሆነ ምንም ተቃውሞ የለም ያው ለዚህ ለማውቃት ይችላል ስለዚህ ስንታ የስንታ መትውውቅ ማለት ነው በአጠቃላይ በከጋብቻው ጭምር እንግዲህ ወደ 48 አመታችን ነው እሱ የጋብቻው ነው 48 አመት ከዛ ላይ ተውቃቹ ካንደኛ ክፍል ነው ያልከኝ ከስንት ካንደኛ ክፍል ከሶስተኛ ክፍል ከሶስተኛ ክፍል ጀምሮ ትተዋወቃላችሁ ከዛ ለሰባት አመት በፍቅር ቆያችሁ ከዛ በትዳር ደግሞ 48 አመት ሮሮሮሮሮ ባርች ዛጋለች ያያየሽ ነው 8 ሙላ 40 ይቀርናል የትም ሄድና እዩት ሰውን ያዛችሁ እንደዛ ነው እንዴ እንደዛ ነው ተመልካቾቻችን ድንገት እንደው መሃል ላይ የሆነ ከሆነ እየተከታተላችሁን ያላችሁት ወይዘሮ ቦጋለች አደፍርስና አቶ አስፋው ከበደ የአቶ ፍጹም አስፋው እናትና አባት ናቸው ዛሬ ከነሱ ጋር እየተጫወተን ነው እናንተም በእያላችሁበት ሆናችሁ ይሄንን ፕሮግራም እየተከታተላችሁ እዚህ በጣም ሰፋ ያለ ስቱዲዮ ነው ያደረጀን ያለ ነው የፎቶግራፊ ስቱዲዮም ስለሆነ አሁን ለዚህ ስቱዲዮ የሚሆን የፎቶሹት ልናደርግ ነው ከነሱ ጋር ከአባትና እናቴ ጋር ፎቶ ማንሳት ፕሮግራም አዘጋጅቻለሁ ማነሳው በአብዛኛው እጆቻቸው ላይ ነው ማተኩረው ብያለሁ ያሳደጉኝ እጆች የሚል ነገር አርጌ ቢሮዬ ውስጥ በትልቁ መስቀል ነው ማስበውና እናንተም በየቤታችሁ ሆናችሁ እኔም የእናቴን እጆች ያባቴን እጆች ፎቶ አንስቼ ግርግዳ ላይ መስቀል እፈልጋለሁ ያሳደጉኝን እጆች ማክበር እፈልጋለሁ የምትሉ ከሆነ ያው እዚህ ስክሪኑ ላይ በመተመለከቱት ስልክ ቁጥር ደውል አድርጉልንና ፎቶዎች ማንሳት እንችላለን መነጋገር ምን እንችላለን ወላጆቻችሁን እዚህ ያመጣችሁ መጫወት እንችላለን ማለት ነው እንግዲህ በትዳር ለ40 8 አመታት አብራችሁ ከዛ በመምህርነት ሙያ ወደ ተለያዩ አገራት ስትዘዋወሩ ሁሉ ነው አብራችሁ የምትዘዋወሩት ዝውውር የምትጠይቁት በጋራ ነው ማለት ነው እንደዛ ነው የምትጠይቁት ባልና ሚስት የትምህርት ሚኒስቴር ህግ አይለያይ ባል ከጠየቀ ሚስት ማብራ ነው የምትዛወረው ሚስትም ከጠየቀች ባል አብሮ ነው የሚዛወረው በዛ ምክንያት የመጀመሪያው መደባችሁ ሀረር ነበር ምድባችን ሁለታችንም አራርቅ ነበር አራር እኔ ጋራ ሙለታ ነው መጀመሪያ ተመድቤ ነበርኩ ያው ከዛ ተመልሰን በሰፈር በምንተዋወቀው ተውቅ እንደገና ከአራር ወዴት ነው የሄድን ወደ ወላይታ ደደር ደደር ይባላል አራር ወደ ከጋራ ሙለታ ወደ ደደር አዎ ከደደር ወደ ጋራ ሙለታ ከጋራ ሙለታ ወደ ደደር ነው ከደደር ወደ ወላይታ ነው ወላይታ ሶዶ ነው አረካ ሶዶ ሶዶ ከተማ ማለት ነው በነገራችን ላይ ተመልካቾቻችን በዚህ ሁሉ የዙረት ታሪክ ውስጥ ነው የተወለደው ታላቁ ወንድሜ ሀረር ነው የተወለደው እኔ የተወለድኩት ወላይታ ሶዶ ነው የቀረነው ሶስታችንም ዛን የታቸው ሶስታችንም ወላይታ ሶዶ ነው የተወለደው ከዛ በኋላ ነው እንግዲህ እንደገና ደግሞ ዘውር ጠይቃችሁ ወደ ትውልድ ሀገራችሁ ወደ አዲስ አበባ መጣችሁ አዎ ሶ ልጆች ሆነን ሁላችንም ተያይዘን መጣን
ፊታውራሪ አብተ ጊዮርጊስ ገባን እናንተ ሁለታችሁም የተማራችሁበት ትምህርት ቤት ነው አንቺ እንደውም ዛ ዳይሬክተር ሆነሽ እኛ ሰነማር ዳይሬክተር ሆነሽ ነው እዛ መድኃኒዓለም ተማራችኋል እኛም መድኃኒዓለም ተማርን አንቺ ኮተቤ ተማርሻል እሱ አስመራ ሲማር ኮተቤ እሷ ስትማር እኔም ኮተቤ ነኝ መጀመሪያ ዲግሪን ያስኩት አይደለም ከዛ አዲስ አበባ ዩኒቨርሲቲ እሱ ሎው ተማረ አንቺም በሊትሬቸር ዲግሪሽን ያሹ ኮተቤ ነው እሱ ዩኒቨርሲቲ ሲማር እኔ ማስተርሴን የሰራሁት አዲስ አበባ ዩኒቨርሲቲ በእናንተ ባለፋችሁ በመንገድ ውስጥ ነው ያለፍነው ሁላችን አው በዛ በተለይ እኔ በአስተዳደር ያው ሽልማት አዲስ አበባ እንድገባ ተደርጎ እንደመጣው አ የ20 አመት ያህል አገልግሎት ወርቅ እንደተሸለምኩ አይ መታወቅ ይኖርበታል አለ እሱ ወርቅ ግን አለ አለ ተቀም የወርቅ ሜዳሊያው አለ በስነ ስርዓት ይጆል ተቀምጭ ማለት አቀ ያለበትን አናቀም ካገኘነው ግን አይ አሁንም ነበር ቦርሳ ውስጥ አለ አሁንም አለ ቦርሳ ውስጥ አለ አለ እስቲ እናየዋለን እንግዲህ ሜዳሊያ እና ሜዳሊያ ተሰጥቶኛል ያው በትምህርት አገልግሎት በጥራት ትምህርት በመስራት ነው አይደለ እስቲ አንተ በይበል ተብራራው ካለ አስተውሰዋለሁ አለ ደርግ ጊዜ ለሰራተኛ መሆራን ምንድነው ምዝጉን መምህር የሚላለ ምዝጉን ዳይሬክተር ምዝጉን መምህር የሚላለ ስለዚህ እኔም በምዝጉን መምህርነት ሰርቲፊኬት ከሶስት ካራት በላይ አለኝ እሷም እንደዚሁ መጨረሻ ላይ ደግሞ እንዳው ከሲዳሞ ክፍለ ሀገር ሲዳሙ ክፍለ ሀገር ውስጥ ካሉት አውራጃዎች አንደኛ በመውጣት የሜዳሊያ እንድትሸለም ሆኗል። እሱ ጋለልህ እንደው ትቻዋለሁ ሜዳሊያውን አምጣው እስቲ ቦርስ። በመዲናችን አይን ቦታ ከቦሌ በ11 ኪሎ ሜትር ርቀት ላይ በመትገኘው ለቡ መብራታይ 65000 ካሬ መሬት ላይ ያረፈ አምስት የልጆች መጫወቻ ስፍራዎች፣ አምስት አሳንሰሮች፣ አምስት የመዋኛ ገንዳ እንዲሁም የከርሰ ምድር ውሃን ያካተተ ቅንጡ ዘመናዊ መኖሪያ ምን ከስቱዲዮስ ከባለ 4 መኝታን ከ540 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም የንግድ ሱቆችን ከ23 ካሬ ጀምሮ ከ50% የባንክ አማራጭ ጋር ለሽያጭ አቅርበናል። በተጨማሪም እንዳከፋፈሉ እስከ 30% የሚደርስ ልዩ ቅናሽ አዘጋጅተናል። ዛሬውኑ ፈጥነው የድሉ ተጠቃሚ ሆኑ ስንል በደስታ ነው። ለበለጠ መረጃና ለሳይት ጉብኝት በ0994857686 ወይም በ0994747686 ይደውሉ። DMC Real Estate ደስታው እዚህ ይጀምራል። አዎ ይሄ እንግዲህ ያው በትምህርት ስራ ላይ የመጨረሻ ውድድር ሲደረግ ይሄ ሽልማት በሽልማት እንዲሰጠኝ ተደርጎ ነው የተሰጠኝ። እንግዲህ ይሄ የወርቅ ሜዳሊያ ነው። አዎ ዋ በክፍለ ሀገር ደረጃ ይላል ምስጉን የትምህርት ባለሙያ ይላል። አዎ ደስ ትላለች እንደምትመለከቱ በመጨረሻ ይሄንን አግኝተሻል ከዚህ በኋላስ ምን ብናደርግልሽ ይሻላል ሲሉኝ በአጋጣሚ የዲፕሎማ ተማሪ ነኝ ዲግሪን አሻሽዬ መማር ስለምፈልግ ዘውውር እንዲፈቀድልኝ ብዬ ጠየቅኩ። ያንን ስጠይቅ አዋሳ ላይ ከነዚህ ማረጌ ፎቶ በትልቁ ፎቶ ተሰርቶ እዛ ተሰቅሎ ረጅም አመት የተቀመጠ ነው ለኔም ተፈቀደና እዚህ ወጭ ሰባ የተሻለ ትምህርት እንድማር ተደረገ። ያው በዲግሪ ደረጃ ተመረ ያለው ማለት ነው። በጣም ደስ ነው። በጣም ደስ ይላል። ቅርብ አመታት ላይ ይመስለኛል በዚህ ሙያ በዳይሬክተርነት ረጅም አመት የሰሩ ተብሎ ሲሸለም አንቺን አልጠሩሽም ስትናደጂ ነበር። አዎ ማንንም አልጠራኝም ግን የ16 አመት አገልግሎት ያላት ተሸለመች ሲባል እኔ ትንሽ ከፍቶኝ ነበር። ለምን መረጃዎች በአግባቡ መጠየቅ ነበረባቸው። ያላወቀ አውቆ በትክክል ጊዜ ተሰጥቶት ቢሆን ይሄ ሜዳሊያ 15 አመት ሳይሆን 20 አመት ያህል የተሰራበት ስለሆነ በየቅሬታ ነበረኝ። ግን ያው
ዋናውን ይያለውና እየቆራሁበት ነው የተቀመጥኩት። እንግዲህ ይሄ ነው ትምህርት ሚኒስቴሮች እንግዲህ እነን ከሰማችሁ ከ20 አመት በላይ በዳይሬክተርነት አገልግዬ ግን 16 አመት አገለገሉ ሰው ተሸለሙ ሲባል ነው ድንገት የሰማሁት ሚዲያ ላይ አለ። ስለዚህ ከሰማችሁ ከ20 አመት በላይ በዳይሬክተርነት ወይም በረሰ መምርትነት የሰራችሁ ወይዘሮ ቦጋለች የኔናት አለች ፈልጉና አገኛት። እንግዲህ አራት ልጆች አሳደጋችሁ እኔን ጨምሮ ሁለት ወንድሞቼንና አንድ ሴት። ከባዱ ነገር ምንድን ነበር? አሁንኛም እንግዲህ ሁላችንም ወልደናል የልጅ ልጆች አይታችኋል። እንደው ይሄንንም ፕሮግራም ለሚመለከቱም ቢሆን ትዳር ላይ ወይ ልጆች በማሳደግ ሂደት ውስጥ ከባዱ ነገር የምትሉት ምንድን? መውለድ ቀላል እጅግ በጣም ቀላል ነው። ግን ከባዱ ነገር በስነ ስርዓት አሳድጎ ለትምህርት ማብቃት የመሰለው ከባድ ነገር ነው። በዛ ጊዜ በእውነት እኛን አልከበደንም። ኑሮም ጥሩ ስለነበረ በተመቻቸ ሁኔታ እንድትማሩ አድርገናል። በአሁኑ ሰዓት ግን አንድም ልጅ ማሳደግ በጣም ከባድ ነገር ነው። እንኳን አራት ልጅ ማለት ነው። ያም ከኑሮ አንጻር ማለት ነው። ስለዚህ ከባዱ ነገር ለቁም ነገር ማብቃቱ ስለሆነ ያን ከባድ ነገር ነደናል አልፈናል ነው እኛም ማለት ማሚ። አዎ እኔ መቼም ትልቅ ከዚህ ከያስኩት ወርቅ በላይ መመካበት ነገር ምንድነው? አካባቢው መመስከር ይችላል። ልጆቹ በስነ ስርዓት አድገው በስነ ስርዓት ተምረው ታዘው አድርጉ የተባሉትን አድርገው አንድ ቀን በመካከላችን የልጆች ጸብ የቤተሰብ ጸብ ሳይፈጠር ተቻችለን ይሄንን ሁሉ አመት በመኖራችን እኔ ለራሴ ደስ ነው የሚለኝ። ብዙ ሰው የሚጠይቀኛል በምን መልኩ ቢሆን ነው መቻቻል ነው ማንንም ሳይጎዳ ሳይነጋገር የከፋው ነገር ሳይኖር ቀርቶ አይደለም። ግን ያ መቻቻል ወጥቶ ሰው ደጅ ሰው ፊት እነሱ እኮ ይጣላሉ እነሱ እኮ ይሰዳደባሉ የሚለውን ነገር እኔ አንድ ትልቅ ታሪክ ማነሳው አለ። በተለይ ፍጹም አንድ ጓደኛ ነበረው በሰፈራችን ማለት ነው። እና እነሱ እሱን የበለጠ ይዋደዱ ነበር። ባንጋጣሚ እስከ 6 ሰዓት ቆየ ሲጫወቱ ማለት ነው ሰፈሩ ሲጫወቱ። መጨረሻ በራን ኮክቶ ሲመጣ አባትየው ዱላ ይዞ ወጣ። እዚህ ቤት አታድርም በቃ እንዴት እስከ 6 ሰዓት ቆያለህ ተብሎ እንደገና የልጁ ቤተሰቦች መጥተው ጉሩ ላይ ወድቀው ማይረሳይ ማለት ነው። እኔ አለቅሳለሁ ቤት ውስጥ ሆኜ ወይኔ ልጆቼን አትግቡ እንዴት ይላቸዋል ውጪ ሊያድሩ ነው ወይ ያልኩኝ እንትንስል ሴትየዋ በጣም ስለምንተዋወቅ ማለት ነው በጣም ስለምንቀራረብ ጓደኛ ማለት እኔ እንጃ ከነሱ ውጪ ሰው በጓደኛ ይኖራል ብዬ አለለ። የኔ ልጆች በተለይ በተለይ ሁላችሁ ተግባብተን ችግራችንን ብሶታችንን እኔም ከሰው ተጣልቼ ማለት ከሱ ተጣልቼ ተጣልቻለሁ ብሎ መሐላችን ገብቶ ያሳረቀ ሰው የለም። ይሄ ለልጆቼም ተከትሎ የሄደ ጉዳይ ነው። አሁንም ሁሉንም ሶስታችሁንም ሳይ አራታችሁንም ሳይ እኔ አንድ ቀን ተጣልታችሁ መሐላችሁ ገብተን ስለማናቅ እኔ ያስተዳደግ ጉዳይ እኛ ቤት በደንብ ነበረ ብዬ ለመግለጽ ፈልጋለሁ። አስተዳደግ ማስተማርም ይችላል አስተዳደግ ሲባል እሷ ያነሳችው ነገር አለና አስተውሷልኝ እሱን ቀን እኔ በነገራችን ላይ ተመልካቾቻችን ብዙ ሰው ጎዳና ተዳዳሪ ሆኜ ነበር ሲል እኔም ለሆነች ለ30 ደቂቃ ጎዳና ተዳዳሪ ሆኜ ነበር ከቤት አባሮኝ ማለት ነው። ምንድነው አንድ ጓደኛዬ ጋር ማህበር ነበር የዘመዶቻቸው ጋር ዘመድ ጋር ይዘውን ሄዱ ሾላ አካባቢ መስለኝ አብሬ ሄድኩኝ
ከጓደኛዬ እናት ጋርና ከጓደኛዬ ጋር ሆነን ሄድን። እዛም ሽጭ መጣው ስመጣ በቃ አገር ታምሷል አትገባ። በጣም በጣም ኃይለኛ ነበር ተመልካቾች። በጣም ኃይለኛ አባት ነበር። ባገኘው ነገር ነበር የሚማጣውና የዛን ቀን ሳተኝ የሆነ በከዘራ ነው። ከዘራው ሁሉ ተሰብሯል ተስተውሷል። ያባተ ከዘራ ነው። ከዘራው ተሰበረ። እኔም ጥዬ ወጣሁኝ። ሄጄ አስፋልት ዳር መብራት ስር ቁጭ አልኩ። የቀድም ያልኩት የ30 ደቂቃ የጎዳና ተዳዳሪነት ታሪክ። ከዛ ስንት ሰው መጥቶ ተለምኖ በግዞታ ገባው። ግን ገብቼም ቢሆን አስታርቀኝ ከገባው በኋላ ግን አልቀረልኝም ዱላ። በጣም መተኝ ነበር አስተውሳለሁ። ቀድም ሳነሳ ነበር ያስተዳደግ ነገር ሲባል በጣም በጣም ለብዙ አመታት በጣም ቁጡ ነበርከ። ከዛ በኋላ ደሞ ካደግን በኋላ ደሞ ማስተውሰው አሁን ድረስ እኔ መላጣውን እየመጣው እንደታናሽ እንደወንድም እንደጓደኛ ነው ያለነው። ግን ከዛ በፊት በነበሩት አመታት በጣም እንፈራህ ነበር። ምንድነው መሃል ላይ ድንገት የቀየረ? ከዛ በፊት የነበረው ደሞ በካሴት ድምጻችንን ተቀርጸ ነበር ታስተውስከው። ካሴቶች ላይ የሁላችንም የልጅነት ድምጾች አሉ። ያጫወተን የተጫወተን ያወራን ተረት ስናወራ ምናምን የተቀረጹ አሉ። በጣም ያጫወተን እንደነበር በልጅነታችን ካሴት ማስረጃዎች አሉ። ከዛ ካደግን በኋላ ግን ትንሽ እንትን ስንል ደሞ በጣም ነበር ምንፈራ። ቆይቶ ያልኩ ጊዜ ላይ ደግሞ በጣም ተቀይረህ ደሞ የዋህ አልቃሻው ምንድን ነው የቀየረ ማለት? ትልቁ ነገር ምኞቴ ትልቅ ቦታ ማድረስ ነበር። እንድትማሩ ነበር። እና ፊደል ቆጥራችሁ እንግዲህ ትምርቱም ከግብ ደርሶ እያንዳንዳችሁን ደና ቦታ ሳይ ሐሳቤ ተቀየረ። ምቆጣው ለዚህ ነበር። ከዚህም የተነሳ ሐሳቤ ተቀየረ። ትምርቱን በተመለከተ እንኳንስ እናንተን እኔን ያስተማረች እሷ ነች። ለትምህርት ያላት ፍላጎት በጣም ከፍተኛ ነው። እኔንም ኩትታ ትምህርት ቤት ያስገባችኝ እሷ ነች። እና ሁላችንም ደና ቦታ ሳይ ያ የድሮ አመሌ ተቀየረ ነው። እና ምን ታልሽን? እኔ አስተራቂ ነበርሽ አንቺ። ማለ እሱ ዱላውን ይዞ ሲመጣ ማለ ገብተሽ ኡ ነው የምትይውል ጊዜ? አዎ ልጆችም ደግነቱ ምንድነው እሱ ተመሳሳይ ልጅ እንዴት ላገኝ ቻልኩ? እኔ መደሰተው እሱ ነው ተመሳሳይ እንደው ይሄ ቡመታውም እንዴ ያለኝ አይደለም ተው ብለው እንዴ ያለኝ አይደለም ብዬ የምለው ልጅ ባለመኖሩ ለብዙ ሰው ነው ማወሩ። ብዙ ተማሪዎችን አሳውቄበታል። ይሄንንም ለተማሪዎች ሁሉ አሳይቻለሁ። ለምንድን ነው ያሳየሁት? እነሱ ይሄን ተከትለው እዚህ ደረጃ መድረስ እንዲችሉ ነው። በማስተማር ደረጃ ላይ ያው በአስተዳደር ነው በአብዛኛው የሰራሁት። ብዙ ተማሪ አፍርቻለሁ እንኳን የራሴ ልጆች ማለት። እሱ አሁን ያነሳው ነገር አለ። እንኳን እናንተን እኔንም ያስተማረችኝ እሷ ነች። ታስተውሻለሽ? ትምህርት ቤት ግባ ያልሽ የምትጨቀጭቂው ጊዜ የነበረውን ላይክ በአስተማሪነት ሙያ ነው ረጅም ጊዜ ቆየው። በመሐከል ነው እንግዲህ እኛም ራሳችንን ካወቀን በኋላ ነው አይደል አዲስ አበባ ዩኒቨርሲቲ ገብቶ ለው ተምሮ እንደገና ደግሞ የህግ ባለሙያ ሆኖ አዳማ ቴሌኮሙኒኬሽን ረጅም አመት ሰራ። ምን ታስተውሻለሽ? ተማር ብለሽ ጠየቅሽበት እና ጨቀጨቅሽበት ጊዜ ያረኩት ምንድነው? አንዳንድ ባህሪዎቹ እንዲቀየሩ ነው፣ ሌላ አይደለም። የሱ መቀየር የልጆቼ መቀየር ነው የሚሆነው። ልጆቹም ቢሆኑ እኔ ማንም ተማሪ ዱላን ስቼበት ማቀው ተማሪ እንትን ልጅ የለኝም። ሁሉም በተመሳሳይ እኔ እግዚአብሔርን በጣም ነው ማመሰግነው። እሱም ተለውጦ አሁን ለዚህ ደረጃ ደርሰናል። በጣም ደስ ይላል።
እንግዲህ እንዳልኩት ነው ዛሬ ጋበዝኳችሁ አልነገርኳችሁም በምን ምክንያትም እንደሆነ ብዙ ተጫውተናል ፎቶ አንስቼ ያው ፎቶዋችሁ አለን በየቤታችንም አለን በየስልካችንም አለን እናንተ ፎቶ ግን ደግሞ ስፔሲፊካሊ እጆቻችሁ ላይ ያተኮረ ነገር ሰርቼ ያሳደጉኝ እነዚህ እጆች ናቸው የሚለውን ነገር ሁሌ እንዳስታውሰኝ የቤቴ ለማቆየትም ጭምር ነው ቢሮ ላይ ለመስቀል ማለት ነው የተገናኘ ነው ስለዚህ ዛሬ ከተገናኘን አይቀር እንግዲህ በየ ተገናኘን ቁጥር ተመርቁናላችሁ በጣም ብዙ ጊዜ ተመርቅ ያለኝ ዛሬ እንግዲህ ያው በካሜራ ፊት በተመልካቾች ፊት መርቁኝና ወደ ፎቶ ፕሮግራሙ እንሂድ እስኪ እስቲ ካንቺ ይጀምር ያው ምርቃት እንግዲህ ያው ከቤተሰቦቻችንም የተማርነው ነው ምርቃት ኢትዮጵያዊ ባህላችን ነው ስለዚህ እኛም ተመረቀን ነው እዚህ የደረስነው ዛሬ ደግሞ እኛም መራቂ ስንሆን በጣም ደስታ ይሰማኛል እንደነገርኩ 75ኛ አመቴን ይዟል በዚህ ጊዜ ውስጥ እንግዲህ ሽማግሌ ነኝ በመረቅም ይደርሳል በረግምም ይደርሳል ስለዚህ የተባረካችሁን አሜን ስራችሁ የተባረከ ይሁን አሜን የምታገኙትን ገንዘብ እግዚአብሔር በረከቱን ይጣልበት አሜን እና የወለዳችሁ ልጆች ይባረኩላችሁ አሜን ቀደም እንዳነሳ ነው ትዳር መጫቻል መከባበር መፈቃቀር መተሳሰብ ነውና በተዳራችሁ መሐከል መቻቻል ይስጣችሁ አሜን መከባበር ይስጣችሁ አሜን እና መከባበርና መቻቻል በጣም ትልቁ ነገር ነው ትዳር ውስጥ እግዚአብሔር መከባበሩን ይስጣችሁ አሜን እስካሁን በመናየው ነገር ምንም አይነት እንከን የለው ወደፊትም እንዲሁ እንከን የሌለው ትዳር ይስጣችሁ አሜን ሌላው የምንመኘው ካሁን በፊትም በቀልድም በቁም ነገርም ገልጸናል አሜሪካ ነበራችሁ ሁለት ወንድ ልጆች አሜሪካ አግኝተናል አሁን ፈረንሳይ ባትሄዱም ፈረንሳይ ለጋሲዎች ናችሁ በፈረንሳይ ደግሞ አንድ ሴት ልጅ እንፈልጋለን ሴት ልጅ ስጣችሁ አሜን እኛም አስረኛ የልጅ ልጅ ለማየት ያብቃ አሜን እና ቀሩም ሙሉ የተባረከ ይሆናል ይሁን ስራችሁ የተባረከ ይሁን አሜን እና እግዚአብሔር የተመሰገነ ይሁን አሜን ነይ ትንሽ የምጨምረው በዚሁ ቀጥሉ ልጆቻችሁ ደግሞ እናንተ ናራያ እንዲከተሉ ያርጋቸው አሜን ይሄ ትልቅ ነገር ነው እኔ ብዙ ቃላት እንግዲህ እሺ የተወደዳችሁ ተመልካቾቻችን አብራችሁን አላችሁ እንግዲህ የመጨረሻውን ውጤት አብረን እንከታተላለን እጆቻቸውን ያሳደጉኝን እጆች ፎቶ አንስቼ ቢሮ ላይ ለመስቀል ነው እናንተም በየቤታችሁ ሆናችሁ ይሄንን ፕሮግራም እየተከታተላችሁ ይሄንን ሐሳብ የምትደግፉት የምትወዱት ከሆነ ስክሪኑ ላይ በመተመለከቱ ስልክ ቁጥር ደወል በማድረግ እኔም የናቴን ያባቴን ወይ ወንድሜን ያሳደጉኝን እጆች አንስቼ ለቢሮዬ በትልቁ ለቤቴ በትልቁ ማስቀመጥ ፈልጋለሁ ምትሉ ከሆነ አግኙን እንጫወት ይምጡ እዚም የተለያዩ የልጅነት ታሪኮቻችሁን እያነሳንም መጫወት እንችላለን ማንኛውም አሁን ወደ ፎቶ ፕሮግራም ነው የምናልፈው ፎቶውን እናነሳለን የምናነሳው ፎቶ ምን ይመስላል የሚለውን ውጤቱንም አብረን እንከታተላለን የምናነሳውን ፎቶ እዚህ ቢሮአችን ውስጥ በትልቁ ከመስቀል ባሻገር ኢንስታግራም ላይ ኢንስታግራም አለኝ አረ ደባርች አለኝ ማልጠቀሙ ማርች ነች የከፈተችው ግን ብዙ አልገለገለውም እያስቸገርኳት ነው ለማንኛውም ኢንስታግራም ፔጃችንም ላይ እንጭነዋለን አብራችሁንና ተከታተሉት እስቲ የምናነሳው ፎቶ ምን ይመስላል ውጤቱ አብረን የምናየው ይሆናል እንግዲህ ጥሬና አክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ ፎቶም ደሞ እናነሳና ያንን ፎቶ በዝልቁ ሰቅለን ደሞ ቢሮ ውስጥ ላደረጋችሁልን መልካም ነገር በሙሉ ማስተዋሻ እንዲሆንን በማሳደግ ሂደት ውስጥ ያለፋችሁት መከራና ችግርንም እንድናስተውሰኛም ለልጆቻችን እናንተ የከፈላችሁትን መስዋዕትነት እንድንከፍል እንዲያስተውሰንም ጀመር ነው ይሄን ፎቶ ምን እናነሳው
ወዳችኋለሁ ኑሩልኝ እድሜያችሁ ይርዘምልኝ እንትን የለም እንደው ማርጀት የለም አሜን አይደረግና ተረጋጋ አንታታይከ ሰላምንታ ወሰላምንታ እሺ ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን አላችሁ ፎቶና ጨዋታ ከፍጽማስፋው ጋር ታዋቂ ሰዎች ላይ አተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስባለሁ ራጣ ኩፊ ባራ አርድ ኩፊ ላክ ሙሉ ወሙ ኑኑኑ ማረጆ ይሶይ ገና ገና ምንጭ ተነካ እንቅጥን ቅጫን ለመናገር አይደለም ጥይ ቁጭ አረግኝ ለሆኑ የሚታወቁ ሰዎች ምናም እንዴት አረገሽ ምናም ሚሉ ዜናዎች እንሰማ የሚታወቁ ሰዎች በጣም ቸካይ ነበርክ በጣም በደም በደም እንጃ በህይወት ያለው ራሱ እምተው መረሳው ምጠልኝ እንትናን ጠብሰሽ የሚባለው ነት ነው ዴት ያረከ ከሆነ ዴት ማረገው ሰው ሆነ አይቱ እንዳታጭ በረብር ዴታን አላጭ በረብር ይሁን ይሁን ዳንሶች አሉ ከዛ በኋላ አንቺ ፍቅር ግንኙነት ጀምረሻል እስ ፎቶና በቅርብ ቀን በአባይ ቴሌቪዥን እና በቅልቦች ዩቲዩብ ቻናል እንግዲህ እንደምትመለከቱት እጅ ነው የምናነሳው ስላልን ግቢ ነይ የት እዛ ነይ ዚጋ ዚጋ እጅ በዚህ ውስጥ ያሽወለከን እንሞክራለን ማለት ነው እንደምትመለከቱት ነው እቺ ለጊዜው የሰራናት አርቲፊሻል የእጅ ማሽወለኪያ ነች በሷ እጅ እናነሳለን እንግዲህ ያሳደጉን እጆች የምንለው ይሄንን ነው ነገሩ ያው ጥቁር ባክግራውንድ እንዲኖረን በሚል ነው ይሄንን ያዘጋጀን ላይት ግን ፈልጋል መሰለኝ ያሁን ሌንስ ቀየርኩኝ ቺኛዋ ሌንስ 35 ሚሜ ነች ሰፋ ያለ ፍሬም ለማግኘት ትረዳለች
በጣም አሪፍ አይጆች ጋር ሄደኩ ሀሳቡም ጎሱ ጋር ሄደ በጣም አንተ እግዚአብሔር እያደረስከ እንደማለት ነው አዎ ዲአይነት ተመስገን እንደማለት ተመስገን ማለት ነው ትንሽ አውጣርኩች ይሄን ነጭ ስለሆነ እንደት ሰዓቱን ደውት አይ እንዴስ ተጣላልፎ አንተ ደሞ እንደስ ጣቶችን ማጣላልፍ መቻ አይደል በደም አርገ እንደሳ አ ጭማን ነው ፎቶ በጣም ተወድ ነበር አይደል? እንተም በጊዜው ማንሳት ማንሳት ቤት ውስጥ ቤት ተመልካቾች ቤታችን ውስጥ ያሉ የልጅነት ፎቶዎች በሙሉ ያነሳውሱን እንደውም አንዷ ካሜራ ህዛጋለች ላምጣት ለጌጥ ሆና እዚህ ስቱዲዮ ውስጥ እንደማስተዋሻ ተቀምጣለች እቺ እቺ እኔ ጋር እቺ ናት እቺ ካሜራ ይሄ ነው አ ኦሞ ካሜራ ካላይ ነው ወደታች ምታት ካላይ ወደታች አይደል ይበር ከፈተ እስቲ በጣም ትልቅ ትዝታ ያላት ካሜራ ነች እቺ አራራ ለዚህ ስለዚህ ቁልቁል ነው ምታት ካላይ ታያለ ወደታች የትጋ ነበር ምነከ አንሻው ማንሻው የትጋ ነበር የሚገርም ነው ማንሻው እንትን ዲዮድ ታይ ታረጋውና አው ይሄ እዚህ ጋር ማለት ነው እነዚያ ራስማ በጣም የሚገርም ነው እ አሁን ተው ለኛ ጥሎት ትቶታል እንጂ ብዙ አይነት ካሜራ ነበር ይሄ አንዱ ነው አለ ያው እዛ ላይ አለ እዛ ያሉት በሙሉ አንተ ናቸው አው ያው እስከ ዳር ነው ሰብስቦ ያመጣቸው ታናሽ ወንድሜ እዚህ ስቱዲዮ ውስጥ እና አገርም ግን ሳናስበው ካንተ ወስደናል ማለት ነው እኮ ይሄ የፎቶ የቪዲዮ ጉዳይ እዚህ ጋር ጅል ያለው ጣባሳይ ምን ነበር የውሻው ነው የሚገርም ነው ሁለቱን ልጆች እዚህ በዚህም ያለው የሲምባ ማለት ነው አርጎ እኮ ነው ያዘ የባረች ውሻ ተመልካቾች ባርች አንድ ውሻ ሳድጋለው ብላ ቤት አምጥታ ሲመጣ በጣም ትንሽ ድንክ ውሻ ነው ያ ቤት ውሻ የሳሎን ውሻ ተብሎ ነው የመጣው ግን ያያየ ነው የጀርመን የጀርመን ነው ትልቁ በጣም ትልቅ ነው አንበሳ ሆነ ላያችን ላይ እና ያያየ ነው አድጎ አድጎ መጨረሻ ቁጡ ሆነ አይደል አስቸገረ ቤት ውስጥ በቃ ምግብም ከዘገየበት ይቆጣል ለምን አላመጣችሁም አዎ የራሳችንን ያሳደጉንን እጆች ፒክቸር እየወሰድን ነው ፎቶ እያነሳን እንገኛለን እንግዲህ ያሳደጉን እጆች በዘመን ሂደት ውስጥ እኛን ለማሳደግ የት እንደደረሱ ብዙዎቻችን አናውቅም እንዲያስተውሰን እጃችን ላይ እንዲኖር እንዲቆየን ቢሮአችን ውስጥ ቤታችን ተሰቅሎ ትዝታው አብሮን እንዲኖርም ጀመር ነው ያው ማመስገንም ነው እነዚህ እጆች ናቸው እዚያ ደረሱን
የሚለውንም እያመሰገነ እንገኛለን። አረለውቦ ይሄን ይመስላሉ። ስታሁን ይወሰርናቸው ጥሩ ናቸው መሰለኝ። ቆንጆ ናቸው። ጨረሰ እንደሚሆኑም ነው። ጥሩ እንደሚሆኑ ነው ተስፋ እናረጋለን። እቺ ያው ጥቁር ባክግራውንድ እንዲኖር አርቲፊሻል የሰራናት ነገር ነች። ወደፊት የተሻሉ መንገዶች ደግሞ እየፈጠረን እንመጣለን። እጅን ብቻ ለይተን ለማውጣት ነው። ምክንያቱም እኔ አሁን መስራት ያሰብኩት ጥቁር ባክግራውንድ ያለው ነው። አሁን ፋዘር ሲመጣ እንደምትመለከቱት ነጭ ሸሚዝ አድርጓል። እዚሁ ጋር እጁን ላንሳብል ይሄኛውን ባክግራውንድ ነው የሚያገኘው። አሁን ለየት አድርገን እጁን ብቻ ለብቻ ለማግኘት ስንል ነው እችኛዋን ጥቁር ባክግራውንድ የመረጥ ነው እንጂ እንደዚህም አድርጎ ማንሳት ይቻላል በሚመቻችሁ መልኩ። ግን ባክግራውንዱ እናንተ የምትፈልጉት አይነት መሆን ካለበት ግን አረንጓዴ ከፈለጋችሁ አረንጓዴ፣ ወይም ቢጫ ከፈለጋችሁ ነጭም ከፈለጋችሁ በምትመርጡት ማድረግ ነው። እኔ ለጊዜው ጥቁር ባክግራውንድ ላይ እጃቸው ጉልት ብሎ እንዲታይልኝ ስለፈለግኩ ነው ይሄን ያዘጋጀሁት። ይሄ በር ነው። እዚህ ስቱዲዮውን ስንሰራ ከአንዱ ቦታ የተነቀለ የበር አይደለም አይደል? የበር ደፍ ነው የሚባል የበር ደፍ ነው። እሱን ነው እንዲያድርገን ያዘጋጀ ነው። ጊዜያዊ ነው። ወደፊት ከዚህ የተሻለ ነገር እያዘጋጀን እንሰራለን ብለናል። ግን አሁን ለምንሰራው ነገር በጣም ከበቂ በላይ ነው። ለማንኛውም አባቴን አቶ አስፋው ከበደንና እናቴን ወይዘሮ ቦጋለችን ከልብ አመሰግናለኝ። ኑሩልኝ፣ እድሜና ጤና ይስጥልኝ። ይኸው እንግዲህ የምትመለከቱት ይሄ ትልቅ ስቱዲዮ ነው። እዚህ ስቱዲዮ ውስጥ ብዙ ስራዎች ልንሰራ ነው የምናስበው። ፊልም ሜከሮች ወይም ደግሞ የተለያዩ የዩቲዩብ ስራዎች ያሏችሁ፣ ተከታታይ ድራማዎችን መቅረጽ የምትፈልጉ ሰዎች እዚህ ስቱዲዮ ውስጥ ብዙ ነገር መገንባት እንችላለን። በጣም ትልቅ ስቱዲዮ ነው። 200 ካሬ ያክል ስፋት ያለው ምንም አይነት ኮለን ውስጡ የሌለበት ስቱዲዮ ስለሆነ ለሚመቻችሁ አገልግሎት ልታናግሩንም ትችላላችሁ ማለት ነው። ለማንኛውም ለዛሬ ያልነውን በዚሁ ፈጽመናል። በቀጣዩ ፕሮግራማችን እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ባባይ